እሱ የት ነው አሁን? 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 እሱ ስራ ነው። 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 ስምሽ ማን ነው? ስምሽ ማን ነው? ስምሽ ማን ነው? ስምሽ ማን ነው? ስሜ ማርታ ነው። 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 ስምህ ማን ነው? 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 ስሜ ዮናስ ነው። ስሜ ዮናስ ነው። ስሜ ዮናስ ነው። ስሜ ዮናስ ነው። ምን እያደረግሽ ነው አሁን? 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 ምሳ እየበላሁ ነው። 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 ምን እያደረግ ነው? ምን እያደረግ ነው? ምን እያደረግክ ነው? ምን እያደረግክ ነው? ምን እያደረግክ ነው? እራት እየበላሁ ነው። እራት እየበላሁ ነው። እራት እየበላሁ ነው። እራት እየበላሁ ነው። ስራሽ ምንድን ነው? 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 ነርስ ነኝ። ነርስ ነኝ። ነርስ ነኝ። ነርስ ነኝ። ስራ ምንድን ነው? ስራ ምንድን ነው? ስራህ ምንድን ነው? ስራህ ምንድን ነው? ስራህ ምንድን ነው? አስተማሪ ነኝ።
አስተማሪ ነኝ። አስተማሪ ነኝ። አስተማሪ ነኝ። አስተማሪ ነኝ። አስተማሪ ነኝ። ምን እያረጋችሁ ነው? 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 ቁርስ እየበላን ነው። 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 እሷ ማን ናት? እሷ ማን ናት? እሷ ማን ናት? እሷ ማን ናት? አስተማሪያችን ናት። አስተማሪያችን ናት። አስተማሪያችን ናት። አስተማሪያችን ናት። እሱ ማን ነው? እሱ ማን ነው? እሱ ማን ነው? እሱ ማን ነው? አስተማሪያችን ነው። አስተማሪያችን ነው። አስተማሪያችን ነው። አስተማሪያችን ነው። አስተማሪያችን ነው። ፀሐያማ ቀን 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 ነው። ደመናማ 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 ቀን ነው። ዝናባማ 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 ቀን ነው። የአባትህ ስም ማን ነው? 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 የአባቴ ስም ግርማ ነው። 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 የአባትሽ
ስም ማን ነው? የአባትሽ ስም ማን ነው? የአባትሽ ስም ማን ነው? የአባትሽ ስም ማን ነው? የአባትሽ ስም ማን ነው? የአባቴ ስም አበበ ነው። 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 የእናትህ ስም ማን ነው? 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 የእናቴ ስም አስቴር ነው። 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 የእናትሽ ስም ማን ነው? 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 የእናቴ ስም ትዕግስት ነው። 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 የት ነው የምትኖረው? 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 የምኖረው አዲስ አበባ ነው። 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 የት ነው የምትኖሪው? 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 የምኖረው ጎንደር ነው። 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 የምኖረው ጎንደር ነው።